جيت هوي بس جيت كذيب ولا كذيب ولا يا شجر زمان يا شجر زمان قومي بس ولا بشوفته انت من عندك كدوكم ودا بشوفته لبطون البصره بصره نو نور شنو دوكم نو دوكم عندنا متجين غنا انت ساعات كبي نغرش كل اندي بلاش يمكتا درو جوج لما يا زاريك بايصلي نو نو هيوتش كذيب ولا بشوفته دوكم بيهن ماتنا بماي مجنا متكتيو እኔ ዛሬ ጸልያለሁ ያንቺ ቦታ በሽፍቱም አይደለም ድኩምም አይደለም አሜን ተከታሪ ማትወኝ አሜን በመሆኑ ቦታ ማትቀመጭ አሜን ነገሮች እኮ ታቀር በየቀን እየከበደ መጣ አይደለም በየቀን እየከበደ ነው እየከበደ ነው እውነት ነው ትላንትና አንቺ ወደዚህ ቦታ ሳትመጪ እቤት ሆነሽ ጸልየሽ አስበሽ ጌታ እግዚአብሔር ሆይ አንዴ እባክህ ተናገረኝ ሁለተኛ ነገር የመጨረሻ ጊዜ ይሁንልኝ የመጨረሻ በቃ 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 ብለሽ መተሻ እውነት ነው ها؟ ونات نو يصفيال. ايه تعالي صفشو. يمتشا غزي اندي هون صفشان؟ بكا بكا بلش صفشان؟ يمتشا غزي كانيلو بكا. ميغرم كون اغزابر سو يمتشا كانيلنا بكا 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 ولا صفان. هلر تالو سوال وي. سوال وي استي. غزي هدر سوال. كزي بوحالا. كزي بوحالا. عند بوتالاي. عند بوتالاي. بالا ادا هوني. بالا ادا هوني. አልቀመጥ አልቀመጥ አሁን አንቺ መክፈል ማቺው ዳውስ ጣላት ከቶሻል ነገርሽ ሁሉ ባዶ ሆኗል በብዙ ጭንቀት ውስጥ ነው ያለሽው እስቲ እግዚአብሔር በይ እስቲ እግዚአብሔር ገና ገና ዱከም ብቻ ሳይሆን ዱከም ብቻ ሳይሆን ቢሾፍቱ ብቻ ሳይሆን ቢሾፍቱ ብቻ ሳይሆን አዲስ አበባ ገባለሁ አዲስ አበባ ገባለሁ ምን አያለሁ የራስሽ ሆኖ ምግብ ቤቶች ይኖርሽ አያለሁ አሜን ብዙዎችን ሰብስበሽ ስታኖሪ አያለሁ አሜን እግዚአብሔር ታሪክሽን ሲቀይር አያለሁ አሜን ይሄ ሁሉ አዋይ ተገልብጦ ለምስጋና ተመጫለሽ አሜን ይሄ ባንቺ ህይወት ሆነ አሜን ሃሌሉያ እንዲህ ይሆናል لا أسرع أن نقول جميع كل يالكم يبيتاتو معمل بتلاقي بيوتي بوكل إجيك بتان سيدنا أنتش أعرف لازركو بالله بتشي ليه تفا أنتش ليه تفا هي وتش بادو عندي وان زيرو ليه درجش إجيك كرسيمي كزاري بورا ليلا هواري النبي سياس فلي كزاري جمرو يبيتش معمل كوموال بمس غانتي كوموال لاتش تساق تولشان بس كانوا جيت مني خيال هاليلويا اسيندي بلوسي اكسيابرو هوي بلوسي ነገረ ተቀይሮ ነገረ ተቀይሮ በክብሪ ቆማለሁ በክብሪ ቆማለሁ የብርሃኑ ነገር የብርሃኑ ነገር ብርሃኑ ብርሃኑ ናሙ ለዚ ለኬታ ማን ነው ጭብጨባ ጮህት የሚያመጣ አለን ታጭብጨባለሁ ሰው አለ ወይ ገና በሉስቲ ገና ገና ይቀየራል ገና ይቀየራል እሱ ካሉበት ቦታ ወደዚህ ቦታ ሲመጡ ፕሮግራም አዘጋጅተው እቅድ አውጥተው የመጡበት አንድ ጉዳይ አለ ከዚህ ሄደው በጋራ ሆኖ መክፈት የሚፈልጉት ወፍጮ ቤት አለ ይሄ ፕሮግራሞት ነው አሁን ወደ አካውንቶ ገባ ወደ ቤቶ ገባ ወደ ኑሮ ገባ ሁሉ ነገር ባዶ ሆኗል ትናንትና ለብዙ ሰው የሆኑ ትናንትና ብዙ ነው ያኖሩ ዛሬ ግን አቀማ አጥተዋል ጥቂት ገንዘብ አለው ያም ደግሞ የነበረው ፕሮግራም ለመመስረት አይሆንም እግዚአብሔር እንደዚህ ያለ ከዚህ ሄዱ የመጀመሪያ ደረጃ ፈውስን ይቀበላሉ አሜን እኔ አባቴ በመጀመሪያ እንደዚህ ያለው ለዚህ አባት ፈውስ ይሆናሉ ያ ፈውስ ብቻ አይደለም ጌታ ሆይ በዚህ ጉዳይ ተናገር ብለ የልጆችን ማጥቆያ ፎቶ ሰብስበ ዘይ መታሃል አው አምጣ ደስ ያለው ክብር ያመጣል እስቲ ለጌታ እለርታለ ሷለ ወይ ማን ከዚህ ጉባኤ መካከል ቤተሰቡን ልጆችን ትዳሩን ወኩል መጣሶ ካለ እጅ ያሰኛል እስቲ እጅን ከፈርክ ለጸልላችሁም አንድ አንተ መታሃል ከዛሬ ጀምሮ እንዲህ ይሆናል ምልኳቹ ተመልሶ አሜን ታሪክ ተቀይሮ ጨለማ ተወግዶ አሜን ሰላም ያማታን ያማታል አማታል እኔ ዛሬ ጸልያለሁ አሜን ላንተም ለቤትም ለልጆችም በአካውንት አሜን እሄ ደሞ ቀን ቀጥሮ ሳይደርስ ዛሬ ፈውስ ሆኖ አሜን ታሪክ ተቀይሮ ምልኮ ተመልሶ አሜን ኢየሱስ በህይወት ጌታን ተወዳለህ ለጌታ ሞን ተፈልጋለህ እንደሱ አንተ ዘረኛ አይደለም መበቀል አትፈልግም ክፋት አታቅም ወንጌል ተወዳለህ ተከከለ ነቢያቶች ትወዳለህ ጌታን በጣም ትወዳለህ ቃል ታከብራለህ ለጌታ ሞት ትፈልጋለህ ጌሱ አንተን አይረዳም አንተ ማለት የተገፋ ሰው ነህ በህይወትህ ዛሬ ጸልያለሁ ከዚህ በኋላ በሰዎች ሁሉ ፍቅር አንተን ያከብራሃል አሜን እጅ ባዶ አይሆንም አካውንት ባዶ አይሆንም አሜን ይሳካል ታሪክ ተቀየረ ፊደህ ሀብታም ሆነ ይቀር ሆኖልሃል ደስ ያለው ጌታን ያከብራል ኢየሱስ ጌታ እስቲ ጊዜ ደርሷል በል ደርሷል ድጋም እስቲ ግዜ ደርሷል ድጋም እስቲ ግዜ ደርሷል ፎቶ ይዛሃል አው ይጃል አንተ እስቲ ይልኝ አንተ እስቲ አያለው ጄላ ካፕራዳካ ቲላ ፕራዛሊ ፕሮዜሌ ቬኒሞስ ይሄ ይዘ የመጣበት ምክንያት አንድ ነገር እቺን ሴት ኢትዮጵያ ላይ አያት ከኢትዮጵያ ወጪ ነው ማያት አው ሀረብ ሀገር ናት ሀረብ ሀገር ናት አው ሀረብ ሀገር ገባው አየው የሷ አሰሪዋ ልጅ ሞቷል ልክ ነው ልጅ ሞቷል ልክ ነው ልጅ ስለሞተ በጣም በጭንቁስ ቁጭ ብላ ነው ማያት አው ቁጭ ብላ ነው ማያት አው ናውጣ እግዚአብሔር ጣልቃ ገባለው ብሎኛል ሄሎ ቻለ ሷለ ወይ
ዘርጉስ ጆቻቹ ከፍ አርጉ ጊዜ ደርሷል የሚል ሰው አለ ወይ አጠገብ ያለውን ከፍ አርግና ዛሬ በለው እስቲ ዛሬ እግዚአብሔር አምላክ በለው እግዚአብሔር አምላክ ታሪክህን በለው ታሪክህን ይቀይራል ይቀይራል አላቅም አንዳንዶች ህልም እየመሰላችሁ ካላችሁ በተወጣላችሁ አሜን ከመከራ ህይወት ተወጣላችሁ አሜን ከችግር ህይወት ተወጣላችሁ አሜን ከሐዘን ህይወት ተወጣላችሁ አሜን እስቲ ጂን ከፍ አርግና የተሻለ ተዘጋጅቶልኛል በለ የተሻለ ተዘጋጅቶልኛል ተናገር የተሻለ ተዘጋጅቶልኛል በለ አላቅም ዛሬ ጣላት ያወጣው አዋጅ በሌላ አዋጅ ይገለበጣል ስማኝ እስቲ የኔ ነገር በል አይበላሽም አይበላሽም ድገም አይበላሽም ድገም አይበላሽም ትሰራለ ባዶ ልክ ነህ ትለፋለ ባዶ ልክ ነህ ትደክማለ ባዶ ልክ ነህ ትሮጣለ ባዶ ልክ ነህ ነገር ሁሉ ምድረ በዳ አዎ አሁን አንድ አያለው አንተን ሁለተኛ ተስፋዬን አያለው ግርማን አያለው አንተን አያለው ተሰብስባችሁ የምትሰሩትን ስራ አያለው ይሄ ምንድነው ሻማ ሻማ ሚወረው ሻማ ሻማ አዎ ያንስ ሰሩ ያለው ከነው እነ ስራ ስሩ ግን ስኬት የለህም ምንም በረከት የለህም ምንም አካውንት ባዶ ነው ህይወት ባዶ ነው ኑሮ ባዶ ነው ምን ማድረግ እንዳለባት ታቅም ወደ ቤት ገባ 3 ልጅ ያለው ስንት ልጅ አለ 3 ልጅ እግዚአብሔር አምላክ እንደዚህ አለ ከሶስት ልጆች መካከል የመጀመሪያ ጌዲዮን ልጅ ነው እግዚአብሔር ቀብቻለሁ አለ አሜን ጣላት ህይወቱን ኑሮውን ቤቱን አመሰቃቅሏል ብርቱ ነበር ጠንካራ ነበር ለብዙዎች የሚሆን ነበር ዛሬ ግን አቅም ሁሉ ከጅ ተወስዷል ግራ ገብቶሃል አንዳንዴ እበድበድ ይልሃል ራስን አጥፋ ይልሃል ቢላ ይዘት ሮጣለህ ገመድ ይዘት ሮጣለህ የመንፈሱ አሰራር ነው አባ እግዚአብሔር ግን ዛሬ እንደዚህ አለ ይሄ መንፈስ ሰብር ያለው አለ አሜን ልጁም ይቀባል ይቀባል እስቲ ፎቶ ስጠኝ ከዛሬ ጀምሮ በጌታ በኢየሱስ ስም ልጆች አሁን ቤት ናቸው ያሉ ዘርጋጅን በጌታ በኢየሱስ ስም አሜን ጥሩ ስራ ይሰጠክ አሜን ከማይመጥን ቦታ ወደ መልካም ቦታ ልጆችን በክብር ይደጉ የድካም ጊዜ በቃ አሜን ሂድ ሳካለ ሃሌሉያ እስቲ ያን ፎቶ ስጪ ያ ፎቶ ምን እንደ ትፈልጋለሽ አሁንስም በቃ ጓደኛ ነው የት እንደወሰር የት እንዳለ ማላቀም መኪናውን መገጭላቸው ነበር ሊሸጡት ከጓደኛው ጋር ደርሼ አሳግጄባቸው ለት ልጅሽ ነው አዎ ጠፍቶ ነው አሁን ድሬዳዋ ነው ያለው እኔ ማታ ነው የገባሁት በሌሊቱ ነው የገባሁት እዚ አዎ ስከፍት እንዳጋጣሚ አንተም ፕሮግራም አየሁኝ ከትላንትና ማለት ነው ትላንትና አሁን ተነሳሁኝ ዛሬ ጧት ነው የገባሁት ከድሬዳዋ እንዳል በሌሊቱ ነው የመጣሁት አሁን ተነገዳ ቀጠሮ አለኝ ተነገዳ ፍርድ ቤት ቀጠሮ አለኝ አምስት አዎ ማን ነው የሚከሰው ንብረቱን ሊሸጡ ሲሉ እንዳይሸጡ አሳግጄባቸው ከስሼባቸዋለሁ ጠበቃ ገጥቼ ነው ከሰስኳቸው ጠበቃው መጥራት ሲደርሳቸው አምጥተው መኪናውን አቆሙ ባለቤትሽ የለም አንቺ ባለቤትሽ የለም እኔ የለም ተላይተና ብቻ ነው ያሳደኩት ያለው ያው የት ነው ሎጊን ያለበት አገር እሱ ድሬዳዋ ነው ያለው ያለው ያለበት ነው ያሳደኩት እኔ የኮካ ሳጥን ተሸክሜ ያለበት ነው ያሳደኩት ወልድሃና ምንሽ ነው ወልድሃና እሱ አባት ነው አባቱ ነው ወልድሃና ቦሩ ነው ብሩ ብሩ ወልድሃና ወልድሃና ብሩ ይሄ ቃል ኪዳን ነው አዎ ስትሄጂ ታገኛለሽ ክብሬ ታለ ጌታ እስቲ ደስ ያለ እልልታለ ሷለ ወይ ይሄን ጌታ ነው ተናገረኝ ሰው አይደለም ለኛ አንቺ መጥተሽ አባቱ ወልዳና አልሽ እንዴ ወሮ አልሽ እንዴ አላልሽ አይደለም አሁን ጌታ ነው የሚያሳየኝ አባቱን ጭምር ህይወትሽን ጭምር ኑሮሽን ጭምር ድካምሽን ጭምር ሁሉ ጌታ አይቷል አንቺ ልብሽ አይውደቅ ያንቺ ጉዳይ ይበላሽ አልማዝ አልማዝስ እኔ ይፈርድልሻል ብሎሻል ይሄታል ይሄታል ሃሌሉያ እንዲህ ይሆናል እስቲ እጃችሁን ከፍ አድርጉ አሜን እግዚአብሔር ይቀድማችኋል አሜን እግዚአብሔር ይከተላችኋል ይከተለኛል ላንቺ ሁሉ ያማረ ይሆናል አሜን ሌላ ምን ትፈልጊያለሽ እዚህ ከማን ጋር ነው የመጣሽው ብቻ ነው የመጣሁት የመጣሽው ሙሉ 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 ያክስቴ ልጅ ናት ያክስቴ ልጅ ናት ናው ድሬዳዋ ነው ያለችው ያለችው የሙሉ ቶሎሳ ነው ያለችው ሙሉ ቶሎሳ ቶሎሳ አይደለ ቶሎሳ አይደለ ያው እናወራለንና እኔ ዛሬ እንደውላለሁ አሁን ግን አመተውኛው ላንቺ አሜን ለሙሉ አሜን ምርኮ ተመለሰ አሜን ታሪክ ተቀየረ አሜን ኃይልሽ ታደሰ አሜን አዲስ አለምስ አይ ልጅዋ ናት የሙሉ ልጅ የሙሉ ልጅ አዎ የሙሉ ልጅ ናት የሙሉ ልጅ ናት ሷ የሙሉ ልጅ ነበር የሙሉ ልጅ ናት ና ያማታል ማጸኗ ምናምን አዲስ አለም አዎ አዲስ አለም ማጸልልኝ ብላ አባት እግዚአብሔር አለችን ዛ ድሬዳዋ ነች አዎ የሆነ ሆኖ ግን ጌታ ተናግሮኛል አሜን አንቺ ሳትነግ ጌታ ተናግሮኛል አሜን ከዚህ ጉባኤ አንቺ ወጥተሽ ሳትሄጂ ፎስ ቀድሞዋል አሜን የታል ጌታ እንደስ ያለውስ
ምን እንደሆነ ትፈልጋለሽ? እኔ ቤተሰቦቼ አምኑ በጌታ አይደለም አይደለም እኔ ብቻ ነኝ ብቻዬንም ኖረው እና ቤተሰቦቼ ምርኳ እንዲሰጠኝና አንድ ደግሞ ልጅ አለኝ አስቸጋሪ ነው በጣም ከአያቱ ጋር ነው የምኖረው እኔ ጌታ ነኝ እኔ ብቻ ነኝ እና ቤተሰቦቼ ምርኳ አርገ እንዲሰጠኝ አይሙት ብን ጌታ ሳያገኝ የነሱ ፎቶ ዘሻል አላስኩም ፎቶ የማንም የለም ልጅ ፎቶ የለም ሳሙኤል ምንሽ ነው ሳሙኤል ምንሽ ነው ሳሙኤል የልጅ ልጅ ነው እኔ ጋር አሜንስ አሜንም የልጅ ልጅ ነው ነው ሃሌሉያ አሁን ልጅ በጣም አስቸግሮሻል ናቲ ነው አስቸግረኝ አባት እግዚአብሔር ሆይ ከዛሬ በኋላ አያስቸግርሽም አሜን ወደ አንቺ መለስኩ በሰዎች ውረሽ ታሪክ ተቀየረ ሁሉ ያማረ ይሆና ፍቃዱስ ምንሽ ነው ፍቃዱ ወንድሜ ነው የምለው እሱ በቅርቡ ጌታን ይቀበላል የታል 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 አመልክሃለሁ ቡክሽን አምጪ የባንክ ቤት ቡክ አምጪ እኔ ነኝ ማቀው ደስ ያለው ጌታን በክብር እልልታ እስኪ ጌታ ወይ መስይ ነኝ ወደዚህ ወጪ አባባ እስኪ በቅርብ ጊዜ በቅርብ ጊዜ ተባረከ በስይ ተባረከ በሰዎችን ወርሽ ሁሉንም ወርሽ ፈለቀችንም ዘውድንም ስምርትንም ታምሩንም ማርቆስንም ሳሙኤልንም ዳዊትንም የታን ክብር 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 ጆቶለሽ ወለወይ ሲ ማነው ከዚህ ጉባኤ መካከል በሰዎችን ሞርስን ፈልግ ማነው በሰም ሞርስ አሜን አንተ ምን ትፈልግ ምን ፈልከው እ በጌታ አይደለም እ ባለቤት አይደለችም ትወርሳታለህ አሜን ናይ ሰላም በይ ጸጋ ባንቺ ላይ መጣ ሁሉ ትወርሻለሽ ኃይልሽ ታደሰ አይንሽ ከፈተ ደግሞ ይሳካልሽ ጤናሽ ተመለሰ ሆኖልሻል ደስ ያለው ጌታ ነው ያክብር ሶከ ጌታ ወጪናት እኔ ዛሬ ጸልያለሁ በቅርብ ጊዜ ምርኮ ተመለሰው ታሪክ ተቀይረው አባት እግዚአብሔር ሆይ ይፈት ዛሬ ቀን አውጣ መለሰስ መለስ መለስ አንተነ መልስ መላቆነ ና ወደዚህ የታለ ጌታ ክብርስቲ ብዙ ጊዜ ወንዶች ናቸው የሚያስቸግሩ ደሞ ያንተ ይለያል ባለቤቲ በጌታ ማ አትፈልግም አው አትፈልግም በቅርብ ጊዜ ለክ አንዚ አብረን እንደቆመ አሜን ዛሬ ፎቶ ይዘ መጣህ ለሷ ለእምነት እንዲሆን እኔ ዛሬ ጸልያለሁ አሜን ከዚህ ሲት ከስኳር ትፈወሳለች አሜን ስኳር ቆየ በሷ ላይ አው ሲት ዘቆይ ሁሉንም የምትወጋው ሁሌ አው ሁሉንም የምትወጋው አው አንተ በእጅ ዋለ አባት እግዚአብሔር ሆይ የስኳር ከሷ ላይ ይነሳ አሜን ጤናው ይመለስ አሜን ዛሬ ማታ ቼክ አርግ እሺ ዋመቷል ይሳካል አሜን ፈውስ ይሁን ታሪክ ተቀየረ ሂድ ሆኗል ደስ ያለው ጌታ ነው